አመሰግናለሁ አላዛርና የሽዋ። እንግዲህ ዛሬ ኢትዮ ቴሌኮም 3 የፋይናንስ አገልግሎቶችን ይፋ አድርጓል። እነዚህ 3 የፋይናንስ አገልግሎቶች ቴሌብር ሰንዱቅ፣ ቴሌብር እንደኪሴና ቴሌብር መላ ይባላሉ ማለት ነው። እንደሚታወቀው ከዛሬ አንድ አመት በፊት ኢትዮ ቴሌኮም ቴሌብር የሚል ስርዓት መዘርጋቱ ይታወቃል። ይህም የፋይናንስ ስርዓቱን ለማሻሻልና ለማዘመን ትልቅ አስተዋጽኦ ያደረገና በዚህ አንድ አመት ውስጥ እንግዲህ የቴሌብር ደንበኞች 22 ሚሊዮን መድረሳቸው እንዲሁ የተገለጸ ነው። እንግዲህ በዚህ በቴሌብር በተለይም በፋይናንስ ስርዓቱ የተለያዩ የፋይናንስ አገልግሎቶች ተጠቃሚ እንዲሆኑ ማህበረሰብ ተጠቃሚ እንዲሆን ያደረገ እንደነበር ይታወቃል። በተለይ ከክፍያ ጋር ተያይዞ የተለያዩ ተቋማት ጋር ሄደው ክፍያን እንዲፈጽሙ እንዲሁም ገንዘብን ከአንዱ ወደ አንዱ ማዘዋወር እንዲችሉ የሚያደርጉ ስርዓቶች የተከናወነበት እንደነበር ይታወቃልና ይሄ የኢትዮ ቴሌብር ዛሬ ደግሞ 3 የፋይናንስ አገልግሎቶችን ይፋ አድርጓል። እነዚህም በተለይም ባንክ መድረስ የማይችልባቸው አካባቢዎች ማህበረሰቡን ተጠቃሚ ከማድረግ አኳያ ትልቅ አስተዋጽኦ ያለው እንደሆነም ነው የሚታወቀው። እንግዲህ ኢትዮ ቴሌኮም ዲጂታል ኢትዮጵያን ለመመስረት ወይም ደግሞ ወደ ዲጂታል ኢትዮጵያን ለማሸጋገር ትልቅ አስተዋጽኦ እያደረገ እንደሚገኝ ይታወቃልና እንግዲህ ፋይናንስ ለሁሉም በሚል መርሃ ግብር ዛሬ በተለይም በስካይላይት ሆቴል ዛሬ 3 የፋይናንስ አገልግሎትን ይፋ አድርጓል። እነዚህ 3 የፋይናንስ አገልግሎቶችን እያንዳንዳቸውን ስንመለከት የመጀመሪያው ቴሌብር መላ ነው። ይሄ ቴሌብር መላ የብድር አገልግሎት መስጠት ነው። እንደሚታወቀው በባንክ አገልግሎት ነው እንደዚህ ማህበረሰቡ የብድር አገልግሎት የሚያገኙት የነበረውና ይህ ደግሞ አብዛኛው ማህበረሰቡ በገጠር አካባቢ የሚኖር እንደመሆኑ መጠን ባንክ በሚፈለገው ልክ ተደራሽ አይደለም። ስለዚህ ኢትዮ ቴሌኮም ደግሞ አሁን ላይ ከ67 ሚሊዮን በላይ ደንበኞች ያሉት እንደመሆኑ በቀላሉ በህብረተሰቡ በሚገኝበት ማህበረሰቡ ወዳለበት ተደራሽ መሆን የሚችል እንደመሆኑ በዚህ ጋር እንግዲህ ከዳሽን ባንክ ጋር በአጋርነት በመስራት ይህንን የብድር አገልግሎት የመስጠት ስርዓትን የፋይናንስ አገልግሎት ስርዓትን ዛሬ ይፋ አድርጓል ማለት ነው። በዚህም በርካቶች የብድር አገልግሎት በማግኘት የንግድ እንቅስቃሴያቸውን ማከናወን እንዲችሉ እንዲሁም ደግሞ የዕለት ተዕለት እንቅስቃሴያቸውን ለማሳለጥ እንዲችሉ የሚያደርግ ነው። በተለይም ደግሞ ምናልባት ከዚህ ከቴሌብር ብድር ጋር በተያያዘ ምናልባትም ለእኛ እንደ አዲስ ልናነሳው እንችላለን እንጂ የጎረቤት ሀገራት የሚጠቀሙት እንደሆነ ይታወቃል። እንደ ኬንያ ያሉ ሀገር ማለት ነው። በኬንያው ለምሳሌ የዚህ የቴሌብር የብድር አገልግሎት አለ። በብድር አገልግሎት ጉሊት ቸርቻሪዎች ሊሆኑ ይችላሉ፣ ጥቃቅንና አነስተኛ የንግድ ስርዓት ውስጥ የተካተቱ ሰዎች ሊሆኑ ይችላሉ። ብድር በቀላሉ በማግኘት በስልካቸው ብድር በማግኘት የዕለት የንግድ ስርዓታቸውን በማከናወን የዕለት ተዕለት እንቅስቃሴያቸውን ማሳለጥ የሚችሉበት ስርዓት እንዳለ ይታወቃልና አሁንም በኢትዮጵያ ይህንን ስርዓት ነው እንግዲህ ያመጣ የኢትዮ ቴሌኮም ያመጣው ማለት ነው። ስለዚህ በኢትዮጵያም በጉሊት ቸርቻሪዎች ሊሆኑ ይችላሉ፣ በሊስትሮ በመጥረግ የሚተዳደሩ ሊሆኑ ይችላሉ፣ እንዲሁም ደግሞ በጥቃቅንና አነስተኛ የንግድ ስራ ውስጥ የተካተቱ ግለሰቦች ሊሆኑ ይችላሉ። በቀን፣ በሳምንት፣ በወር ብድር ከቴሌ በማግኘት ኑሯቸውን ማሻሻል እንዲችሉ የሚያደርግ ነው ማለት ነው። ይሄም እንግዲህ በ30 ቀን ውስጥ መመለስ የሚችል እስከ 10,000 ብር መበደር የሚችሉበትንም ስርዓት የተዘረጋበት ቴሌብር መላ ተብሎ የተሰየመ ነው ማለት ነው። ሁለተኛው ደግሞ ቴሌብር እንደ ኪሴ ይባላል። ይሄ ቴሌብር እንደ ኪሴ ማለት ማንኛውም ግለሰብ እንደ ኪሱ ቆጥሮ የጎደለውን ብር መሙላት የሚችልበት ማለት ነው። ለምሳሌ አንድ ግለሰብ ወደ የንግድ ስርዓት ውስጥ ወይም ደግሞ ለግብይት ተጉዞ በግብይት ስርዓት ወቅት ከኪስ ውስጥ ገንዘብ ቢጎለው 1,000 ብር ወይ 2,000 ብር ቢጎለው ይህንን ብር ያለምንም ሰቆቃ ወይም ደግሞ ሳይጨናነቅ ከኪሱ እንዳወጣ ቆጥሮት ከቴሌብር መበደር የሚችልበት ነው ማለት ነው። ቴሌብር እንደ ኪሴ የተባለው ይህም አንዱ ስርዓት ነው ማለት ነው። ሶስተኛው ስርዓት ደግሞ ቴሌብር ሰንዱቅ ነው። ይሄ ሰንዱቅ እንደሚታወቀው ያው የትንሽ የማስቀመጫ ናት። ይህም እንግዲህ ቁጠባን ለመጠቆም ወይም ደግሞ ቁጠባን ለመወከል የተጠቀሙበት ነው ማለት ነው። ስለዚህ ቴሌብር ሰንዱቅንም ወይም ቁጠባን በማድረግ ማለት ነው ማንም ሰው ማውጣት ገንዘቡን ማውጣትና ማስገባት የሚችልበት ስርዓት ማለት ነው። ይህም ስለዚህ በተለይ 7% ወለድ ያለው ነው እንግዲህ ቁጠባ። አንድ ሰው በቴሌብር የሚቆጥብ ከሆነ 7% ወለድ ያገኛል ማለት ነው። ስለዚህ የፈለገውን ያህል ገንዘብ መቆጠብ የሚችልበት ስርዓት እንደሆነም ነው የተጠቆመ ማለት ነው። ስለዚህ በአጠቃላይ እንግዲህ በተለይ በሀገሪቱ የፋይናንስ ስርዓት በርካታ ማህበረሰብ ማለት ይቻላል የፋይናንስ አካታችነት ውስጥ ወይም ደግሞ በፋይናንስ ስርዓት ውስጥ ተካታች ያልሆኑ እንደሆነ ይታወቃል። አብዛኞቹ በገጠር አካባቢ የሚኖሩ እንደመሆናቸው መጠን ስለዚህ ባንክም ተደራሽ አይደለም በዛ አካባቢና ስለዚህ ቴሌብር በቀላል
በቀላሉ በስልካቸው የፋይናንስ ስርዓት ውስጥ እንዲካተቱ ለማድረግ ታልሞ የተዘጋጀ እንደሆነም ነው የተጠቆመ። በዚህ በይፋ ማረጋያ መርሃ ግብር ላይ ንግግር ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩት አንድ ሀገር ሊያድግ ከተፈለገ ወይም ደግሞ አንድ ሀገር እንዲያድግ ከተፈለገ አብዛኛው ማህበረሰብን በፋይናንስ ስርዓት ውስጥ አካታች ማድረግ ያስፈልጋል ብለዋል። ስለዚህ ደግሞ ለፋይናንስ ስርዓት አካታችነት ደግሞ እንደ ንግድ ባንክ ወይም ደግሞ ሌሎች ባንኮች ብናነሳ ምናልባትም ተደራሽ መሆን እንደማይችሉ አንስቷል። እና ኢትዮ ቴሌኮም ደግሞ ከ67 ሚሊዮን በላይ ደንበኞች አሉት እንደመሆኑ እንደዚህ አይነት ስርዓቶች ቢዘረጉ አብዛኛው ማህበረሰብ አካታች የፋይናንስ ስርዓት ውስጥ አካታች ማድረግ እንደሚቻል ይታያል። እና ስለዚህ ለሀገር እድገት ወሳኝ ስለሆነ የኢትዮ ቴሌኮም እንደዚህ አይነት ስርዓትን ዘርግቷል ብለዋል። ስለዚህ ሶስት የፋይናንስ አገልግሎት ስርዓትን ወደ አገልግሎት ማስጀመሪያ መርሃ ግብር ነው ዛሬ የተከናወነው ማለት ነው። በቀጣይ እንግዲህ በአንድ አመት ውስጥ ማለት ነው ከ12 ሚሊዮን በላይ ደንበኞችን ለማፍራት በዚህ አገልግሎት በሶስቱ የፋይናንስ ስርዓት አገልግሎት ማለት ነው ከ12 በላይ ሚሊዮን ደንበኞችን እናፈራለን ብለው እንደ እቅድ ተይዟል ማለት ነው። በአጠቃላይ በሶስቱ ስርዓትም ከ19.2 ቢሊየን በላይ ገንዘብ ማለት ነው ለማዘዋወርም እንደ ቅድ መያዙን እንግዲህ ፍሬህይወት ታምሩ ተናግሯል ማለት ነው። ስለዚህ የዛሬው መርሃ ግብር እነዚህ የፋይናንስ አገልግሎቶችን ወደ ማለትም ኢትዮ ቴሌኮም ልክ እንደ ባንክ ሁሉ ወደ የፋይናንስ አገልግሎት መስጠት የሚችልበት መርሃ ግብርን ይፋ የማድረጊያ ፕሮግራም ነው እንግዲህ ዛሬ በስካይላይት ሆቴል እየተደረገ የሚገኘው። አላዛርና የሸዋ ያሉት መረጃዎች እነዚህ ናቸው። በእኔ በኩል ጨርሻለሁ፣ ወደ እናንተ ልመልስ። ታሪኩን ለመረጃዎቹ እናመሰግናለን።